የሙሽሪት ዋቀን ደረሰች ሊፈረም ነው ሙሴቤ ወደአዲስ አበባ ሶማሊላንድ እና ኢትዮጵያ በዚህ ውጥረት ውስጥ ሆነው የባህር በር ስምምነታቸውን ተክባራዊ ለማድረግ አዲስ አበባ ላይ ለመጨረሻው ፊርማ መቀጣጠራቸው ተሰምቷል። የግብጽ ጦር መሳሪያ ለአልሸባብ ንስትል ኢትዮጵያ አስተውቀች የመንና ኢትዮጵያ በቀጠናው የባህር በር ጉዳይ ተወያይቷል። ኢትዮጵያ የባህር በሩን ካገኘችው ከየመን ጋር ጠብቅ ግንኙነት ለመመስረት ተዘጋጅታለች ተብሏል። እነዚህና ሌሎች መረጃዎችን ይዘናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ ያድርጋችሁ አብራችሁን ቆዩ። የኢትዮጵያ መንግስት ከሶማሊላንድ ጋር ሲፈራረም ይሁሉ ይመጣብኛል ብሎ ጠብቁ እንዳልነበር በግልጽ ተናግሯል። ይም የኢትዮጵያ ጎረቤቶች አንዴት እንደሚያስቧት አልተረዳችም ለማለት ያስደፍራል። ሶማሊላንድ የባህር በር ስጣል ውስጥ የመቃወም መብት ያላት ሶማሊያ ብቻ ናት። ምክንያቱም ሶማሊላንድ ይፋይ በሆነ መንገድ እውቅና ስላላገኘችና የግዛቷ አካል ማድረጋ ስለምትቆጥራት ሶማሊያ ብትቃወምም ይገባታል። ነገር ግን ይህን የባህር ስምምነት የምጣዱ እያለ የእንቀቡ ተንጣጣ እንዲሉ ከሶማሊያ እኩል ግብፅ፣ ኤርትራ፣ ጅቡቲና ሌሎችንም አስቆጥቷል። በኢትዮጵያ ላይ እየወረደ ያለው ጫና የሚያስገር ነው። ኢትዮጵያ ልብ ወዳጅ ጎረቤት እንደሌላት የሚያረጋግጥ ክስተት ሆኗል። ይህ ሁሉም ሆኖ የኢትዮጵያ የሶማሊላንድ ስምምነት እንደማታጥፎ ተረጋግጧል። ኢትዮጵያ የሶማሊላንዱን ስምምነት በአንድ ወር ውስጥ ተግባራዊ ለማድረግ አቅዳ የነበረ ቢሆንም በተፈጠረው ከፍተኛ ትርምስ እስካሁን ድረስ ሊቆይ ይችሏል። ቱርክ የኢትዮጵያ ይህን ስምምነት እንድትሰርዝና ከሶማሊያ የሚቀርብላትን ሌላ የባህር በር አማራጭ እንድትቀበል ተማጽናት ነበር። ነገር ግን ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ሰነድ እንደማትቀድ ነበር በግልጽ መልስ የሰጠችው። የሁሉ ትርምስ እየፈጠረ ያለው የባህር በር ስምምነት መቼ ይተገበራል የሚለው የብዙዎች ጥያቄ ሆኖ ቆይቷል። አሁን በወጣው መረጃ ሶማሊላንድ እና ኢትዮጵያ ይህን ስምምነት በቅናት ተግባራዊ ለማድረግ ወስነው ቀጠሩ ይዘዋል። ጉዳዩን አሜሪካም ታውቋለች የተባለ ሲሆን ከሰሞኑን የአሜሪካ ጦር ሰዎች ሀርጌሳ ሶማሊላንድ ሰንብቷል። እንዲሁም የሶማሊላንድ ውጭ ጉዳይ ሚኒስትር በኒውዮርክ እየተካሄደ ባለው የተመድ ስብሰባ ጎን በዚህ ጉዳይ ከአሜሪካ ጋር እየመከሩ ነው። እንደ መረጃው ከሆነ የመግባቢያ ሰነዱ ለመፈራረም የሶማሊላንድ ፕሬዝደንት ሙሴቤ አብዲ በሳምንቱ መጨረሻ አዲስ አበባ ይገባሉ ተብሎ ይጠበቃል። ፕሬዝደንቱ አዲስ አበባ መግባታቸውን ተከትሎ የፊርማ ስነ ስርዓቱ በይፋ ይረጋግጣል ተብሏል። ከዚሁ ጉዳይ ጋር በተያያዘ የውጭ ጉዳይ ሚኒስትሩ ኢሳ ካይድ ላለፉት ሶስት ቀናት ከተመድ ስብሰባ ጎን ለጎን በአሜሪካ ከሚመለከታቸው ሀገራት ጋር እየመከሩ ስለመሆኑ ተነግሯል። የውጭ ጉዳይ ሚኒስትሩ በኢትዮጵያ አዲስ ዓመት ዋዜማ ስምምነቱ በባለሙያዎች ተዘጋጅቶ መጠናቀቁን አመላክተው በቅርብ በሳምንታት ውስጥ እንደሚፈረም ማስታወቃቸው አይዘነጋም። ግብፅ አጋጣሚውን ተጠቅማ ወታደርና መሳሪያ ብታጓጉዝም የኢትዮጵያ ስምምነቱን ተግባራዊ ከማድረግ አትመለስም ተብሏል። የኢትዮጵያ ግብፅ የምታስገባው የጦር መሳሪያ ኢትዮጵያን ከማጥቃት ይልቅ በአሸባሪዎች እጅ ይገባል ስትል በውጭ ጉዳይ ሚኒስትሯ በኩል ማስጠንቀቋ ይታወቃል። ከአምስቱ የሶማሊያ ግዛቶች ሶስቱ ማለትም ጁባላንድ፣ ሳውዝ ዌስት እና ፑንትላንድ ከኢትዮጵያ ወገን ሲሆኑ ሁለቱ የሃይዌ የሐሰን ሼክ የተወለዱበት ጎሳና የሂርና ሐረሼቲክ ጎሳዎች ከሞቃዲሾ መንግስት ወገን ናቸው። ላለፉት 30 ዓመታት በላይ ፈርዖናዊቷ ግብፅ የት ነበረች? ጦርነት አታምጡብን፣ የረዳችን ኢትዮጵያ ናት፣ ግብፅን አንፈልግም በማለት የሳውዝ ዌስት ሀገር ሽማግሌዎች ለሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሪ በጋድ መናገራቸው ይታወሳል። ሚኒስትሩ ባይድዋ የሳውዝ ዌስት ዋና ከተማን ለማግባባትና አቋም ለማስቀየር አምስት ሰዓታት የፈጀ ውይይት ቢያደርጉም እንዳልተሳካላቸው ተነግሯል። አሁን የኢትዮጵያ የን ስምምነት ተግባራዊ ስታደርግ ከሶማሊያ በኩል የሚሰጠው ምላሽ የሚጠበቅ ነው። ሶማሊያም ሆነች ግብፅ በአንድ ጊዜ ምላሽ ይሰጣሉ ተብሎ አይጠበቅም። ይልቁንስ የሶማሊያ ምላሽ ቀስ ብሎ ሊመጣ የሚችል ነው። ግብፅ የጦር መሳሪያ ብታስገባም ሶማሊያ አሁን ባለችበት አቋም ካለ ድጋፍ እንኳን እንደ ሀገር ስለማትጸናም በኢትዮጵያ ላይ ጦርነት አውጃለች ተብሎ አይጠበቅም። ኢትዮጵያ ምንም እንኳን በሀገር ውስጥ ጦርነት ከፍተኛ ዋጋ እየከፈለች ያለች ሀገር ብትሆንም ከሶማሊያ አቅጣጫ ትንኮሳ የሚፈጸም ከሆነ በአግባቡ መመለስ እንደምትችል ይታመናል። የሶማሊያው ፕሬዚደንት ከአስር ቀን በፊት የሶማሊያ ሚዲያዎች ስብሰባ የሶማሊያ ሚዲያዎችን ሰብስበው መንግስታቸው ከኢትዮጵያ ጋር ከቆሙ ሶማሊያ ግዛት አስተዳዳሪዎችና ከኢትዮጵያ ጋር ጦርነት ውስጥ መሆናቸውን ተናግረው ሁሉም ክልሎች እንዲያግዟቸው ትእዛዝ ሰጥተው ነበር። የመንና ኢትዮጵያ መከሩ። በኳታር በየመንና በኢራን የኢትዮጵያ ልዩ መልክተኛና ባለሙሉ ስልጣን አምባሳደር ፋይሳል አሊያ ኢብራሂም ከየመኑ አቻቸው አምባሳደር ራጃ ሁሴን ባዲ ጋር በሁለትዮሽ ቀጠናዊ ሀገራዊና ባለብዙ ወገን ጉዳዮች ላይ መክረዋል። በተለይም ኢትዮጵያ ከሶማሊላንድ ለማግኘት እየሞከረች ያለችው ባህር ከየመን በቅርብ ርቀት የሚገኝ በመሆኑ ከቀጠናዊ ውጥረት ጋር ተያይዞ ተማክረውበታል ነው የተባለው። ከባህር ማዶ ለኢትዮጵያ እጅግ ቅርብ ከሆኑት መካከል ቀዳሚያ የሆነችው የመን ኢትዮጵያ የባህር በር የምታገኝ ከሆነም በቀይ ባህር ላይ በትብብር ሊሰሩ ይችላሉ ተብሏል።
የመን አሁን በተመሳሳይ ጦርነት ላይ ስትሆን ወቀና ባለው መንግስት በውጤቶች መካከል የሚደረገው ጦርነት እንደቀጠለ ነው። አሁን ኢትዮጵያ የተነጋገረችው ወቀና ካለው መንግስት ጋር ነው። ይህ ኢትዮጵያ ወደ ቀይ ባህር የምትመለስ ከሆነ ከየመን መንግስት ጋር በመሆን ሁቲዎችን ልትከላከል ትችላለች የሚለው ትንታኔ ወደ እውነትነት እንዲቀርብ አድርጎታል። የግብጽ ተንታኞች በአንድ ወቅት ኢትዮጵያ ወደ ቀይ ባህር እንድትገባና የእስራኤል ዋነኛ ባላንጣ የሆኑትን ሁቲዎችን እንድትዋጋ ተፈልጓል ሲሉ፣ ከዚህ የባህር በር ጥያቄና እንቅስቃሴ ጀርባ እስራኤል ከኢትዮጵያ ጋር ትኖራለች ሲሉ እንደነበረም ይነገራል። ግብጽ ወደ ሶማሊያ የምታስገባው የጦር መሳሪያ ቀጠናውንና ቀይ ባህርን ድብልቅልቁን ሊያውጠው ይችላል ተብሏል። ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ግብጽ ጭና የመጣችው መሳሪያ ሳይውል ሳያድር ለአሜሪካና ለሌሎች የቀጠናው ሀገራት ዋነኛ ጠላት በሆነው አልሸባብ እጅ ይገባል ስትል አስታውቃለች። የሶማሊያን የውስጥ ሚኒስትር በጦር ጭምር የምታውቀው ኢትዮጵያ የግብጽ መሳሪያ በአጭር ቀናት ውስጥ በአልሸባብ እጅ እናየዋለን ብላለች። አምባሳደር ታዬ ይህንን ስጋታቸውን የገለጹት በአሜሪካ ኒውዮርክ እየተካሄደ ካሉ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ትናንት ሰኞ መስከረም 13 2016 ከረዳት ዋና ጸሐፊዋ ጋር ባደረጉት ውይይት ላይ ነው። በጉባኤው ላይ እየተሳተፉ ያሉት አምባሳደር ታዬ እስካሁን ከቻይና ከአልጄሪያና ከደቡብ ሱዳን የውጭ ጉዳይ ሚኒስትሮች ጋር መወያየታቸውን ገልጸዋል። የተባበሩት መንግስታት ድርጅት የፖለቲካ የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪም ከጉባኤው ጎን ከኢትዮጵያ ውጭ ጉዳይ ሚኒስትር ጋር ከተወያዩ ዲፕሎማቶች መካከል ናቸው። የአምባሳደር ታዬና ረዳት ዋና ጸሐፊ ውይይት የአፍሪካ ቀንድ ወቅታዊ የሰላምና ጸጥታ ሁኔታ ላይ ያተኮረ እንደሆነ ሮዝሜሪ በኤክስ ገጻቸው ባሰፈሩት መልእክት ጠቅሰዋል። ሁለቱ ዲፕሎማቶች ባደረጉት ንግግር የጎረቤት ሀገራት ሱዳንና ሶማሊያ ጉዳዩ መነሳቱን የውጭ ጉዳይ ሚኒስትር ውይይቱን አስመልክቶ በፌስቡክ ገጹ ባወጣው መረጃም አስታውቋል። በአምባሳደር ታዬና ረዳት ዋና ጸሐፊ ሮዝመሪ ውይይት ላይ ከሶማሊያ ጋር በተያያዘ ከተነሱ ጉዳዮች አንዱ የውጭ ኃይሎች ወደ ሀገሪቱ የሚልኳቸው የጦር መሳሪያዎች የሚመለከት እንደሚገኝበት የውጭ ጉዳይ ሚኒስትሩ አስታውቋል። ይህን የግብጽ መሳሪያ በአሸባሪዎች እጅ ይገባልና አንድ በልዋት ብለዋል። በነገራችን ላይ ከዚህ የግብጽ እንቅስቃሴ ጀርባ የአሜሪካ ዝምታ ብዙዎችን አስገርሟል። ሶማሊያ ላይ የመሳሪያ ማዕቀብ ለዓመታት ጥላ የከረመችው አሜሪካ ናት። ይህን ያደረገችውም ወደ ሶማሊያ የሚገባ የጦር መሳሪያ በአልሸባብ እጅ ይወድቃል በሚል ስጋት ነበር። አሁን ግን ግብጽ ይህን ያክል የጦር መሳሪያና ባህር በአውሮፕላን ስታጓጉዝ አሜሪካ በዝምታ መመልከቷ ብዙዎችን አስገርሟል። በእርግጥ ሀያላን ግብጽን መጫን አይፈልጉም። አሁን ግብጽ የምታደርገው እንቅስቃሴ ለምስራቅ አፍሪካና ለቀይ ባህር እጅግ አደገኛ እንደሆነ እየታወቀ ብዙዎች ዝምታ መርጧል። በእርግጥ ኢትዮጵያ ቀይ ባህር ላይ ተሳትፎ የማይኖረኝ ከሆነ ሊተራመስ እንደሚችል አስቀድማ አስታውቃለች። በነገራችን ላይ ሀያላኑ ግብጽን መጫን የማይፈልጉበት ምክንያት አላቸውም። ግብጽ እንደ ሌሎች አፍሪካ ሀገራት በምዕራቡ ዓለም እምብዛም ብቻ የማይሰነዘርባትና ተይ የማትባልበት የራሱ ምክንያት አለም። አንደኛ በአረብ ዓለምና በምዕራባውያን መካከል የተሳካ የድለላ ስራ ስለምትሰራ ነው። ብዙ አረብ ሀገራት እንዲፈርሱ ተባብራለች። ዛሬ ብቻ ሳይሆን ከጥንት ጀምሮ አረቦችን ደጋግማ ክዳለች። እስራኤልን እንዋጋ ብላ የአረብ ሀገራትን ካስገባቻቸው በኋላም ከጀርባ ራሷ ተደራድራ ለእስራኤልም የሀገርነት እውቅና ሰጥታ የአሜሪካ ወዳጅ የሆነች ሀገር ናት። ሁለተኛም ሀያላኑ ምዕራባውያን ሀገሮች ከቱጃሩ የአረቡ ዓለም ሀገራት ጋር የሚገናኙበት ድልድይ ግብጽ በቀጥታም ሆነ በተዘዋዋሪ ከሀያላኑ ጋር የመደራደር አቅም አላት። ሁላችንም እንደምናውቀው ግብጽና እስራኤል ለዘመናት ባላንጣዎች ናቸው፣ ግን ተፈራርተው ይኖራሉ። ዓለም ላይ ያሉ ሀያላኑ ሁሉ የማትፈራው እስራኤል ከግብጽ ጋርም ብዛም ንትርክ ውስጥ የማትገባው ለምንድን ነው ያለን እንደሆነም ግብጽ ከእስራኤል የምትደራደርበት የመጀመሪያው የመደራደር አቅሟ ፍልስጤማውያን ናቸው። ሁለተኛው በቀጥታ የመደራደር አቅም ነድፋም ወደ ተግባር ገብታለች። ኢትዮጵያ ቀይ ባህር ላይ የምትገባ ከሆነና ግድቧን 100% ስታጠናቀቅ የመደራደር አቅም ታገኛለች ተብሎ ይጠብቃል። የኢትዮጵያ ይህንን ካሳካች ግብጽ በቀጠናው ላይ ያላትን የበላይነት አጣለሁ የሚል ከፍተኛ ስጋት አለባት። አበቃን። መልካም ጊዜን ተመኘን።